ራለ በአካውንት የገባውን በክርስትና ስናቸው በጸሎት እንድታስባቸው የተናገሩ ናቸው። ስለዚህ እና ይህን በጸሎት ክርስትና ስናቸውን አባቶች እያዛችሁ ክርስትና ስናቸውን በጸሎት እንድታስባቸው ነው። የመጀመሪያው ኃይለ ገብርኤል የሚባል ልጅ ነው። 35000 ወደ አካውንታቸው አስገብቷል። ሁለተኛ ወለተ አማኑኤል ባለታችንና 3000 ብር አስገብታለች። ሁለተኛ ወልደ ብርሃን የሚባል ወንድማችን 10000 ብር አስገብቷል። አሁንም ወልደ አማኑኤል የሚባል ወንድማችን 5000 ብር አስገብቷል። ገብረ ስላሴ የሚባል ወንድማችን 10300 ብር አስገብቷል። ኃይለ ስላሴና እህተ ሚካኤል የሚባሉ እነሱ ደግሞ 1000 ብር ወደ አካውንታችን አስገብተዋል። አጸደ ማርያም የምትባለው አጋጣሚ እዚህ ቁመን ነው አሁን ደውለው መረጃ የነገሩን። አሁን እዚህ ስልክ ደውላ ነው ከውጭ ናት። በተወካው አማካኝነት አሁን 8000 ብር ወደ አካውንት አስገብታለች። ሌላ ከማስተባበር በተጨማሪ የኩርፍቱ ሪዞርት መድኃኒዓለም ማህበር እነዚህ ማህበር የማህበራቸውን ያላቸውን ከነሱ በተጨማሪ በማህበሩ ስም 2100 ብር አስገብተዋል። ይህን ማህበር አብረው የሚያስተባብሩት ተስፋ ገብርኤልና ወለተ ሰንበት ናቸው። ክርስትና ስማቸውን አባቶች እያዛችሁ እንድታመሰግኑልን። በጠቅላላ በእስካሁን ድረስ ያለው ከአካውንታቸው የደረሰው 247000 ብር በላይ ደርሶላቸዋል። ያንሳል ይደገማል አንድ ጊዜ። እሺ፣ ሳምንት የተነገራችሁን ሰምታችኋል። 145700 ብር ነበር። ያሰማኝ ይኸው የህንፃ አስተባባሪ የይቺ ቦታ ተወላጅ አሁን ከሰጡን ወገኖቻችን ጸሎት ልናደርግ ነው። እኛ በጣም ደስ ብሎናል። ከነዚህም በበለጠ በአካውንቱ ሁሉ ያስገቡ ስማቸውን ያልሰጡናሉ እስከነዚያ ድረስ ነው። ወደፊትም ሁሉ እጃቸው የማያበራ የማያቋርጥ እንደ ወለተ ማርያም አመለ ወርቅ ያሉ እንደ እነ ፀሐይ ዮሐንስ እንደ እነ ዓለም ፀሐይ ማሮ ያሉ አሉ። እነሱን ሁሉ በመጨመር ነው የሚሆነው። ሌሎችም ሁሉ ስማቸውን የማይጠቅሱልን አሉ። አሁን ግን በዛሬው ዕለት በዚህ ሳምንት ዕለት ያስገቡልንና የተራዱን በጎ አድራጎት ያደረጉልንን ጭምር ስማቸውን ገልጸን ጸሎት እናደርጋለን። አዎ፣ እህተ ማርያም ገብረ ሚካኤል ወለተ አማኑኤልን፣ ወልደ ብርሃንን፣ ወልደ አማኑኤልን፣ ገብረ ስላሴን፣ ኃይለ ስላሴን፣ እህተ ሚካኤልን፣ አጸደ ማርያምን፣ የኩርፍቱ ሪዞርት የመድኃኔ ዓለም ማህበር ተስፋ ሚካኤልን፣ አስተባባሪውን ወልደ ሰንበትን፣ ከጋምቤላ አጸደ ማርያምን፣ አባቴ ገብረ ሃናና እህቴ ወለተ ሰንበትን በመተት በማይረባ አዎ በጠንቋይ ታመውብኛልና እነዚያ በመተት ያለውን ጸሎት አድርጉልኝ። እነዚያ ይሻርላቸው ኪዳነ ምሕረት ከሻረልኝ ወደፊትም ስለት አለብኝ ብላ ጸሎት አብሮ ይደረግልኝ ስላለኝ እነዚያም አባትና እህት ይፈወሱ፣ መተታቸው ይነሳላቸው፣ ኪዳነ ምሕረት ትፈውሳላቸው። አዎ ከልጇ ከወዲያጇ ታማልድልን ሰው ታርግልን። የግቦ ምህታችን ሸዋየ መንገሻ በክርስትና ስሟ ወለተ ማርያምን እሷንም 2000 ብር አሁን ልካልናለች።
አገልግሎቷን ያርዝምልን አዎ ከዚህ በበለጠ ወርቅ ለብሳሷ ለኪዳነ ምሕረት እንድትምትራዲ ያድርግልን እድሜዋን ያርዝምልን በሰላም ወዲ አገሯም የሚመለስልን ይሁን አሜን አዎ በዕለተ ቀኑ በዕለተ ሰንበት የቅዱስ ላሊበላ የረፍተ በዓሉ ዋዜማ ዕለት ነው የሱን ክብር ኢየሱስ ክርስቶስ ያወርስልን አሜን እስኪ አሁን በዚህ ሳምንት ለተባበሩን ኢየሱስ ክርስቶስ በመንግስተ ሰማያት ዋጋቸውን ይክፈለው እንበላል ዋጋቸውን በመንግስተ ሰማያት ይክፈለው ዋጋቸውን በመንግስተ ሰማያት ዋጋቸውን በመንግስተ ሰማያት ይክፈለው ዋጋቸውን በመንግስተ ሰማያት አሜን አሜን እናስተውቃለን እንደተባለው እድሜያቸውን ያስረዝመው እድሜያቸውን ያስረዝመው ሀብታቸውን የሚያቀናው በኋላም ደግሞ በመንግስተ ሰማያት ዋጋቸውን ይክፈለው አቡነ ዘበሰማያት አሜን አቡነ ዘበሰማያት ቅዱስ መረክ ከመቶ በላይ የምታስቆጥር ልትመሰረት የቻለው የተቆረቆረችው ባስራ ውስጥ ነው ግን ቅዳሴ ተቀደሰው አድዋ ተብሎ በ22 ዓመተ ምህረት ጥቅምት 27 ቀን ሲሆን ከዚያ ጀምሮ ከተሰራ ያለችው በሳር ተሰርታ በእንጨትና በሳር ተሰርታ አሁን በአዲስ መልክ ቀየርን ተብሎ ይሄንን ሳሩ እንዲያለ ቆርቆረው ላውን ለብሶ ነው አሁን ግልጋሎትና ስጋው ደግሞ የሚፈጸምበት የተክርስቲያን እንደምታዩት ይኸው የተፈረከሰው ይኸው ይሄ ሊናድ ወዲህ ሲመጣ ጭቃለቅልቀ ነው ነው ይኸው ይሄ የተፈረከሰው እንዲብሎ ከመቷ ይኸው ይሄ አሁን አዘብጦ ወዲህ መቷል ይሄ በእንትኑ ጣራ የተሸከመው ይሄ ቁንቁን የበላው አሁን ይሄ ክረምቱን እንደሚያስፈራ ነው እሱም ይገባዋል ከመቶ ዓመት በላይ የተቀመጠ ሲሆን ይህ በመሆኑ ከዛሬ 10 ዓመት ይህንን ህንፃ መሰረት ለመጀመርና ለማሰራት ሞክረናል ግን ስንሞክር ይህንን ህንፃ በኮሮና 10 ዓመታት እያስቆጠረ ነው 10 ዓመታት ሲቆጠር ግን ሲሚንቶ ወዲያ ፈርነት ሊቀይር እንደምታዩት ይኸው አፈር አፈር እየመሰለ እንደገና መልኩን እየለወጠ ነው ያለው ምክንያቱም አዚህ ያለው ህዝብ ራሱን ለመምራት በአካባቢው አፈጣጠሩ በድርቅና በውርጭ በምን የሚጠቃ ቦታ ሲሆን ራሱን ለመምራት በአዲስ አበባ ወጥቶ በራያ ውርጋጡ ሄዶ ወጣቱ ሰርቶ ነው እንጂ የሚያድረው ከዚህ የሚያገኘው ስለሌለ አሁን ይህ በመሆኑ ይህንን ያህል አመት ተቀምጣለች እንጨቱም ይህን ያቆምነው ሁለተኛ ቀይረነው አሁን እንድታዩት በስብሷል መልሶ ይንዝልን አልቻለም መልሶ በስብሷል እና ይህንን ለማድረግ አሁን ብዙ ስራ አስተኛን እንድታዩት የሆነ በስብሶ እንጨቱ አልተቀየረ በመኖሩ ነው ይሁን ይህ ሁለተኛ መንጠልጠያ ሁለተኛ ሶስተኛ ተሰርቶ አሁን እንዲሁ የመሰበሰው እና አሁን ይህንን ልሾ ይህንን ለማድረግ ይህንን በመስታወት በመስኮቱ ለማሰራት ይህንን ሁሉ ውስጣ ውስጡ እንደገና ይች ለዋ ከመንቀሏ በላይ የምናሰራት ስላለች ይህ ሁሉ ብዙ ስራ ስለሚያስፈልገን በሩን ተጠቃሎ እስከ መስኮቱና እስከ በሩ ሲታሰባል የሚያስፈልግ ወዲህ 18 በር ነው የሚያስፈልገው በሩን መስታይቱ ብሎ ይህንን ሁሉ ልሾ ላውንም ታችንም እስከ ቀለምም በርም ለማሰራት ጣራም ለማስፈጸም ይህን ሁሉ የሚያስፈልገን ከ800 ሺህ ብር ባጭሩ አሁን ካገኘ 800 ከከረመ ግን ከዚያም በላይ ስለሚሆን አባቶችም እህቶችም ወንድሞችም በውጭ አላችሁ ወገን ተጠሪ ለይች ቅድስት ቤተ ክርስቲያን እምታዩት እንዴ ይብራ ከጀመራ ለተከርምብንና ፀሐይና በጋ እየተፈራረቀበት የሚመሰለን ጣሊ ከርምብን ነው እግዚአብሔር ስም በድንግል ማርያም ስም የምንለምናችሁ ይችን ለማስፈጸም እና ክረምትን እያይከርምባት ይህ ክንዮም ይችላል ምናችሁ አባቶቻችን ነው ወጣ ነው ይመጣ የያዛችሁ ነገር አንድ ስለሆነ አጂ
ወገኖቻችን ሁሉ ይችን ቤተ ክርስቲያን የሚሰራ ወገን በሀገርም ውስጥ በውጭም አገር ላላችሁ ወገን ሁሉ ይች የምታዩት ቤተ ክርስቲያን አሮጊቷ 100 ዓመት ያሳለፈች ሲሆን ይህ ህንጻ ከተጀመረ ከ8 ዓመታት በላይ ያስቆጠረ ሲሆን ከወገንም አንዲቷ ወለተ መድህን ዓለም ፀሐይ ማሩ እንዲሁም ወለተ ስላሴ ፀሐይ አጋዩ ወይም ፀሐይ በወላጅ አባቷ ዮሐንስ እንዲሁም የዓለም ፀሐይ ማሩ ልጅ ለሆነችው ለሳምራዊት ለተማርያም ለባሏም እንዲሁ ለሀብተማርያም ለልጇም አብረው አገዝ ለሆኑት ለወልደ ትንሳኤ እንዲሁም በታላቁ ዘወትር እንደተራዲያ ለምትገኘው ለወለተማርያም ሐመለወርቅ ለሀብተ ስላሴ ዘማሪ ሄኖክ ወልደ ገብርኤል ተክለ ማርቆስ ሌሎቹም ሁሉ ይህንን ከዚህ ከጣራ ስራ ስንደርስ ሲለካ 100 ቆርቆሮ የጎደለው በመሆኑ ይህንንም ሲታሰብ 200 ሺህ ብር የተጠጋ ሲሆን ይህ አርኩ በአንድ ጎን ብረት በውድነት አቋርጦብን በዚህ እንደተጀመረ ያው በህኛው ጎኑ የቆመው ብረት በመቆሙ ሲሆን ለእናንተም ብቻ ሳይሆን እናንተም ይህን ተቀብላችሁ ለሌላ ተቆርቋሪም ወገን ሁሉ ታስተላልፉልን እንደሚገባ በሕያው እግዚአብሔርና በድንግል ማርያም በኪዳነ ምሕረት መልእክታችንና ሪፖርታችን ወይም ልመናችን እናስተላልፋለን። ወደላ ግደው ከሆነ ሲብናል አዎ እሺ